የአዲስ አበባ ከተማ ከፍተኛ አመራሮች ተግዳሮቶች ያልበገሩት ለውጥ በሚል መሪ ቃል የ2015 በጀት ዓመት የእቅድ አፈጻጸምን ላለፉት 3 ቀናት ገምግመዋል። በበጀት ዓመቱ የአመራር አንድነትና ውህደትን በማጠናከር የህዝብን ተጠቃሚነት የሚያረጋግጡ ፕሮጀክቶችን አጠናቆ ለአገልግሎት በማብቃት የኢኮኖሚ ጫናው በነዋሪው ላይ ተጽዕኖ እንዳያሳድር በማስቻል በሪፎርም ስራዎችና በመሳሰሉት መስኮች ከፍተኛ ውጤቶች መመዝገባቸውን ተሳታፊዎቹ ይናገራሉ። ከተማው ከፍተኛ አመራር ጀምሮ የደረጃው አመቱን ሙሉ ክፍለ ከተሞችን ተቋማትን ተከፋፍሎ የመረበት መንገድ ለ2016ም ለቀጣይም ትልቅ ትምህርት የሚወሰድበት እንደሆነ ህዝቡን ያስተባበርንበትን መንገድ ባለሀብቱ በዚህ ውስጥ የተሳተፈበት የከተማችን ነዋሪዎች በአመቱ ውስጥ ያዝናቸውን ስራዎች በማሳካት በኩል የራሳቸውን አስተዋጽኦ ያደረጉበት ይሄም አብሮነት ወንድማማችነት ከጊዜ ወደ ጊዜ በጣም እየጎለበተ የመጣበት ህዝቡም እየሰራን ካለናቸው ስራዎች አንጻር አብሮ በእቅድ ውስጥ የነበረውን ተሳትፎ በተገቢው ለማንሳት ተሞክሯል ማለት ነው። ባሳለፍነው አመት የሰው ተኮር የልማትና የበጎ አድራጎት ስራችን የፕሮጀክት አፈጻጸማችን በጥራትም ሆነ በፍጥነት በማሳተፍም ፍትሃዊ ተጠቃሚነት ከማረጋገጥ አንጻር እጅጉን ያደገ ውጤታማ የሆነ ስራ ሰርተናል። የተከናወኑ የሰው ተኮር ስራዎች የከተማዋን ነዋሪ በከፍተኛ ደረጃ ተጠቃሚ እያደረጉ መሆናቸውን ከንቲባ አዳነች አቤቤ በግምገማው ማጠቃለያ ተናግረዋል። ከተማችን ላይ የምንሰራውን ለውጥ ቀጣይነትን እና ፈጣንነትን እንድንተገብር የደገፈን ሰው ተኮር ስራዎቻችን አዲስ አበባ ላይ የሰራ ናቸው። ሰው ተኮር ስራዎቻችን ናቸው። አዲስ አበባ ውስጥ በአንድ በኩል ከፍተኛ ሀብታምነት ያለበት ቁጥራቸው ውስን ቢሆንም ትልልቅ ገቢ ያላቸው የሚኖሩባት ከተማ፣ በሌላ በኩል ደግሞ ከፍተኛ የደህንነት ጥግ የሚታይበት ከተማ ነው። በዚህ በደህንነት ጥግ ላይ ዝቅተኛ የኑሮ ደረጃ ላይ የሚገኘው ህዝብ ቁጥር ቀላል አይደለም። ዝቅ ብለን የተመለከት ነው። የተገኙት ውጤቶች የምንረካባቸው ብቻ ሳይሆኑ ያጋጠሙንን ተግዳሮቶች በመመከት የነዋሪውን ተጠቃሚነት ለማረጋገጥ ይበልጥ የምንሰራባቸው ናቸው ያሉት አመራሮቹ፣ እንደ ሌብነትና የሐሰት ሪፖርት ያሉ ተግዳሮቶችን መመከት ይጠበቅብናል ብለዋል። ከወቅታዊው የሀገሪቱ ሰላምና ጸጥታ ጋር ተያይዞም በአዲስ አበባ ከተማ ጸረ ሰላም ኃይሎች ስፍራ እንዳይኖራቸው ህብረተሰቡን በማሳተፍ እየተከናወነ ያለው ተግባር የሚመሰገን ቢሆንም ሰላሙን ዘላቂ አድርጎ ለማስቀጠል በርብርብ እንደሚሰራም ከመግባባት ላይ ደርሰዋል። ጽንፍ በያዙ አስተሳሰቦች የህዝብ ጥያቄን በጠመንጃ እመልሳለሁ በሚል ሽፋን የራስን ፍላጎት ለማሳካት በሚደረግ ሩጫ ውስጥ ሀገርን መጎዳት የለባትም፣ ንጹሐን ዜጎቹን መጎዳት የለባቸውም። ይሄ ዳግም መልሶ መላልሶ እንዳይጎዳን፣ መልሶ መላልሶ እንዳይመጣ በዘላቂነት ለመፍታት ቀጣይ ምንድን ነው የታሰበው በሚለው ላይ ተጨማሪ ሀሳብ ቢሰጥበት። ጸረ ሰላም ኃይሎች ተስፋቸውን ያልቆረጡ ሁል ጊዜ የሚመኟት ሁል ጊዜ የብጥብጥ አውድማ ሊያረጓት የሚፈልጉት አዲስ አበባን ነው። ምክንያቱም አዲስ አበባ ብዙ ሚና አላት። ሀገር አቀፍ ሚናዋም ትልቅ ስለሆነ የኢኮኖሚም የፖለቲካም የማህበራዊ እንቅስቃሴውም ማዕከል ስለሆነች፣ የዲፕሎማሲውም ማዕከል ስለሆነች፣ የሚዲያም ማዕከል ስለሆነች አዲስ አበባን ይመኟታል። ይህንን ይሄ አመራር ተጠናክሮ ዘላቂ ሰላም ማረጋገጥ አለበት። አንዱና ወቅታዊ ሁኔታው ቅድም ሲነሳ እንደነበረው በአማራ ክልል ላይ እየታየ ያለውን ሁኔታ ወደ አዲስ አበባ መግፋት መፈለግ ነው። ሰላም ወዳድ የሆነውን ከህዝቦች ጋር በሰላም በመኖር ተዋዶ ተጋምዶ የሚኖረውን የአማራ ህዝብ የጽንፈኛ ተወካይ ወይም ደግሞ ባለቤት አድርጎ ለመፈረጅ የሚደረግ ጥረት ነው። የህዝቡን ሰላም መበጥበጥ በአንድ በኩል ሳይንሳቸው፣ በሌላ በኩል ደግሞ ህዝቡ የዚህ እንቅስቃሴ ደጋፊ እንደሆነ ለማስረዳት ይጥራሉ። ስለዚህ ይህንን መከላከል ከህዝቡም ጎን መቆም ከዚህ አመራር ያስፈልጋል። ህዝቡንና የጽንፈኛውን ኃይል ነጥሎ ማየት ይገባል። አንድ የመጀመሪያው። ሁለተኛ፣ ከኛ የሚፈለገውን ድጋፍ ሁል ጊዜ ስናደርግ እንደነበረው ማስቀጠል ይኖርብናል። ሶስተኛ፣ ከተማችን ላይ በምንም አይነት ኮሼ ማለት እድል ልንሰጥ አይገባም። እነሱ እንደሚሉት መበጥበጥ አይደለም፣ ኮሼ እንዲል እድል አንሰጥም። ከህዝብ ጋር ሊገናኛችንም
يتكيت سنفنيا هايلوش في اللاغوت بوليتيكا في اللاغوت عدغو وده جيتشي تدرس مونون ما يتي تأيكال مالتو كذبه فيتم يتايو بوروميام بسمينو يتورنت جيجيم ينبرو يتسالو قدوش ندينجو مفتيو مره لاكومو سرعت لاكومو هجن تبقو ميتنو تياكيوش كاللو قدن بالنو يديمقراسي أقباب ملسي أغينيالو مالت አሁን የተፈጠረው በአጠቃላይ ህግ ማስከበር ጋር እየተከናወነ ያለው ሁኔታ በከተማችንም አዲስ አበባ ችግር ሳይፈጠር ቀድሞ ፕሮአክቲቭ ሆኖ መከላከል ማረም ማስተካከል የሁላችን ድርሻ ነው ያንዴ ሁለት ሰው ድርሻ ተደርጎ ሊወሰድ የሚችል አይደለም ዘላቂ ሰላምና ጸጥታን ማስፈን አገልግሎት አሰጣጥን ማዘመንና ቀልጣፋ ማድረግ ተቋማዊ ግንባታ የኑሮ ደህንነትን መቀነስ የገበያ ሰባሰብ መኖሪያ ቤት ውሃና መንገድን የመሳሰሉ መሰረተ ልማቶች ግንባታ ሜጋ ፕሮጀክቶችን ማጠናቀቅና ግንባታቸውን ማፋጠን የሥራ ዕድል ፈጠራና መሰል ጉዳዮች የቀጣይ የከተማ አስተዳደሩ የትኩረት መስኮች እንደሚሆኑም ተገልጿል የ90 ቀናት የሰው ተኮር ልዩ ዕቅድ ሥራዎችም ተጠናክረው ይቀጥላሉ ነው የተባለው